ተነስተለን የኢቢኤስ አዲስ ነገር ነው የምትከታተሉት ከሰኞስ ካርብ በየለቱ እኩለ ቀን ላይ ያዘጋጀነው ወደናንተ መናቀርበው የአዲስ ነገር ዜና ነው የማክሰኞ 15 ቀን 2012 ዓመተ ምህረት ጥንቅራችን ነው እንግዲህ መናቀርበው በአገር ውስጥና በውጭ ክስተቶችና ክንዋኔዎች ላይ በማተኮር ያዘጋጀናቸው ዜናዎች ይዘን ቀርበናል አብራችሁን ቆዩ ውብት ያረጋግጥልኝ በአፍሪካ ህብረት አባላት ቢሮ መሪዎች የተካሄደው የታላቁ ኢትዮጵያ አዳስ የግድብ የሶስትዮሽ ውይይት በቀጣይ ከስምምነት ለመድረስ በሚያስችል የጋራ መግባባት መጠናቀቁን የኢፌድሪ የጠቅላይ ሚኒስትር ጽፈት ቤት አስታውቋል። ጽፈት ቤቱ ባወጣው የጽሑፍ መግለጫ ማክሰኞ ዕለት በመሪዎች ደረጃ በተካሄደው ውይይት ጠቅላይ ሚኒስትር አብይ አህመድ አገራቸው የአባይን ውሃ ፍትሃዊነት በተሞላበትና ለሁሉም ተደራሽ እንዲሆን ግብጽና ሱዳንን ፈጽሞ በማይጎዳ መንገድ ለመጠቀም ባላት አቋም እንደምትጸና መናገራቸውን ገልጿል። በዚህ መሰረት ኢትዮጵያ ግብጽና ሱዳን የውሃ ሙሌቱን የተመለከቱ ቀጣይ የቴክኒክ ውይይቶችን በአፍሪካ ህብረት በኩል በሚደረገው ሂደት እንዲቀጥሉና ወደ አጠቃላይ ስምምነት እንዲደረስ መስማማታቸውን መግለጫው ጨምሮ አሳውቋል። ጠቅላይ ሚኒስትር አብይ ሶስቱ ሀገራት ልዩነቶቻቸውን አቻችለው ስምምነት ላይ ለመድረስ እንዲችሉ የአፍሪካ ህብረት ላደረገው ድጋፍ ምስጋናቸውን ማቅረባቸውንም በመግለጫው ተመልክቷል። ከዚሁ ጉዳይ ጋር በተያያዘ ኢትዮጵያ የህዳሴውን ግድብ የመጀመሪያ ዓመት የውሃ ሙሌት ማጠናቀቋን በይፋ አሳውቃለች። ጠቅላይ ሚኒስትር አብይ አህመድ ባለፉት ሳምንታት ሀገራችን ባገኘችው ከፍተኛ የዝናብ መጠን ክረምቱ ገና ሳይገባደድ የግድቡን የመጀመሪያ ዙር ሙሌት በስኬት ማጠናቀቋንና ውሃው ሞልቶ በግድቡ ላይ መፍሰስ መጀመሩን ገልጸዋል። ለግድቡ ግንባታ ድጋፍ ላደረገው የኢትዮጵያ ህዝብና በድርድር ሂደት ሙያዊና የዜግነት ግዴታቸውን ለተወጡት ተደራዳሪዎች እንዲሁም ግድቡን አሁን ላለበት ደረጃ እንዲበቃ አስተዋጽኦ ላበረከቱ የሀገሪቱ የቀድሞ መሪዎችም ጭምር ጠቅላይ ሚኒስትሩ ምስጋናቸውን አቀረበዋል። የአሁኑ ሙሌት በሁለት ተርባይን ኃይል ለማመንጨት የሚያስችል ምዕራፍ መሆኑን የገለጹት ጠቅላይ ሚኒስትሩ የግድቡ ግንባታ ዳር እንዲደርስ በዲፕሎማሲውም ሆነ በግንባታው ሂደት ገና ብዙ ሂደት ይቀረዋልም ብለዋል። መረጃውን ከኢትዮጵያ ዜና አገልግሎት ይፋዊ የማህበራዊ ትስስር ገጽ ነው ያገኘነው። ከህዳሴው ግድብ መረጃዎቻችን ወጣ ስንል ደግሞ የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ከከተማዋ ውጪ የሆኑ የባለ ሁለት እግር ተሽከርካሪ ሞተሮች በከተማዋ ውስጥ እንዳይንቀሳቀሱ የሚያግድ አዲስ መመሪያ ወጣ። ይህንኑ ጉዳይ አስመልክቶ ጋዜጣዊ መግለጫ የሰጠው ቢሮ የክልሎች ታርጋ ያላቸው ማንኛውም የሞተር ሳይክሎች በከተማዋ መንቀሳቀስ አይችሉም ብሏል። ጋዜጣዊ መግለጫውን የሰጡት የትራንስፖርት ቢሮ ኃላፊው አቶ ስጦታው አካለ በ2011 ዓመተ ምህረት የሞተር ሳይክል አጠቃቀምና አፈጻጸምን የተመለከቱ መመሪያዎች እንደነበሩ አስተውሰው መመሪያዎቹ ቀደም ሲል ከ15000 በላይ ሞተር ሳይክሎች አላግባብ በከተማዋ ሲያደርጉት የነበረውን ህገወጥ እንቅስቃሴ መክታት መቻላቸውን አንስተዋል። በአሁኑ ሰዓትም የወጣውን ህግና መመሪያ ተከትለው በ56 ማህበራት የተደራጁ 3600 የሚሆኑ ሞተረኞች በከተማዋ በህጋዊ መንገድ እንዲንቀሳቀሱ ፍቃድ ያላቸው መሆኑንም አክለዋል። ከሁለት ዓመታት በፊት በከተማዋ በሞተር ሳይክል የተደገፉ ከቀላል ንጥቂያ እስከ የተደራጀ የዝርፊያ ወንጀሎች ሲፈጸሙ እንደነበርና ባለፈው ዓመት ተግባራዊ የተደረጉ መመሪያዎችን በተለይ ባለ ሁለት እግር ተሽከርካሪዎችን በመጠቀም ይፈጸሙ የነበሩ ወንጀሎችን በመቀነስ ረገድ ከፍተኛ ውጤት ማስመዝገባቸውንም ነው በመግለጫው የተጠቆመው። በአሁኑ ሰዓትም በመመሪያው ላይ ተጨማሪ ማሻሻያ እንዲደረግ ግድ ያስባለው እየደረሱ ካሉ የትራፊክ አደጋዎች በተጨማሪ ከከተማዋ ውጪ የሚመጡት ሞተረኞች የትራንስፖርት እንቅስቃሴውን እያወቁት በመሆኑና እንዲሁም እየተመዘገቡ ካሉ የወንጀል ድርጊቶች አብዛኛዎቹ በሞተር ሳይክል የሚፈጸሙ በመሆኑ ይህንን ለመቀነስ ታስቦ መሆኑም ተነግሯል። በዓለም ላይ ከሚከሰቱ የትራፊክ አደጋዎች 20% የሚሆኑት የሚከሰቱት በባለ ሁለት እግር ተሽከርካሪዎች መሆኑንም በዚሁ መግለጫ ላይ ሲነገር ሰምተናል። በሌላ ዜና የጉራጌ ዞን የኮቪድ-19 መከላከልና መቆጣጠር ግብረ ኃይል የኢዳል አድሃ አረፋ በዓልን ለማክበር ወደ ዞኑ የሚመጣ ማንኛውም ሰው ለህዝቡ ደህንነት ሲባል 14 ቀን ማቆያ የሚገባ መሆኑን አሳውቋል።
ግብረ ኃይሉ ለአዲስ ነገር በላከው መግለጫ እንዳመለከተው በኮሮና ቫይረስ ስርጭት ምክንያት ከሐምሌ 15 ቀን 2012 ዓ.ም ምረት ጀምሮ በዓሉን ከቤተሰቡ ጋር ለማክበር የሚመጣ ማንኛውም ሰው 14 ቀን ማቆያ የሚገባ መሆኑን ገልጿል። አሁን አገራችን ካጋጠማት የኮሮና ቫይረስ ወረርሽኝ አንጻር የሃይማኖት አባቶች ሽማግሌዎችና ወላጆች ሁሉም በዓሉን በያሉበት እንዲያከብሩም ነው ጥሪውን ያስተላለፈው። ከዚህም በተጨማሪ ግብረ ኃይሉ በዞኑ የኮሮና ቫይረስን ለመከላከል የቤት ለቤት የጤና ኤክስቴንሽን ባለሙያዎች የግንዛቤና የአሰሳ ቅኝት ስራ በመስራት ላይ መሆኑን ጠቁሟል። ንብረትነቱ የኢትዮጵያ አየር መንገድ የሆነ ቦይንግ 777 አውሮፕላን በሻንጋይ ፓንግዱ አየር መንገድ የካርጎ ዕቃዎችን በመጫን ላይ ሳለ ከፊል የእሳት አደጋ እንዳጋጠመው አየር መንገዱ አሳውቋል። በመስጋባ ቁጥሩ ETARH የሚሰኘው ይኸው የኢትዮጵያ አየር መንገድ አውሮፕላን ዕቃዎችን በመጫን ላይ ሳለ አደጋው እንዳጋጠመው የተገለጸ ሲሆን አውሮፕላኑ አደጋውን ያስተናገደው ከሻንጋይ በመነሳት ወደ ሳኦ ፖሎ ሳንዲያጎ ጉዞ ለማድረግ በተዘጋጀበት ወቅት እንደሆነ አየር መንገዱ በመግለጫው ጠቁሟል። ከአደጋው መከሰት በኋላ የአየር መንገዱ የበረራ ሰራተኞች ከሚመለከታቸው አካላት ጋር በመሆን የእሳት አደጋውን መቆጣጠር መቻላቸውም የተነገረ ሲሆን በአደጋው ያለፈ የሰው ሕይወትም ሆነ የደረሰ የአካል ጉዳት አለመኖሩም ተጠቁሟል። በአውሮፕላኑ ላይ ያጋጠመው የእሳት አደጋ መንስኤም በመጣራት ላይ እንደሚገኝ አየር መንገዱ ይፋ አድርጓል። ወደ ዓለም አቀፋዊ ክንውኖች አምርተናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኮሮና ቫይረስ በአሜሪካ በቀጣይም በእጅጉ እየተባባሰ የሚቀጥል በመሆኑ ህዝቡ የአፍና የአፍንጫ መሸፈኛ ጭንብል እንዲጠቀም ለመጀመሪያ ጊዜ በይፋ ጥሪ አቅርበዋል። ፕሬዝዳንቱ ይህን ጥሪያቸውን ያቀረቡት ከወራት በፊት አቋርጠውት የነበረውን የኮሮና ቫይረስ ዕለታዊ ጋዜጣዊ መግለጫ በሰጡበት ወቅት ነውም ተብሏል። ትራምፕ በተለይ ርቀትን መጠበቅ በማይቻልባቸው ስፍራዎች ጭንብሎችን መጠቀም ይገባል ሲሉ አሁን ላይ ጥሪ ማቅረባቸው አነጋጋሪ ሆኗል። ፕሬዝዳንቱ ከዚህ በፊት ጭንብልን በተመለከተ አነጋጋሪ ሆኑ አስተያየቶችን ሲሰጡ እንደነበር ይታወቃል። ይበንዲ እንዳለ በደቡብ እንዲሁም በመራብ የአሜሪካ ግዛቶች ገደቦች በመላላታቸው ወረርሽኙ ይበልጥ እየተስፋፋ መሆኑን የቢቢሲ መረጃ ያመለክታል። ፕሬዝዳንት ትራምፕ ፍጹም ባልተለመደ መልኩ አሜሪካውያን ጭንብል መጠቀምን ጨምሮ የእጅ ንጽህናና ሌሎችንም የጥንቃቄ እርምጃዎችን እንዲወስዱ ጥሪያቸውን አስተላልፈዋል። በአሜሪካ ማክሰኞ ዕለት ብቻ ከ60,000 የሚልቁ ሰዎች በኮሮና የተያዙ ሲሆን በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር ወደ 4 ሚሊዮን ተጠግቷል። የፓን አሜሪካ የጤና ድርጅት የኮሮና ቫይረስ በላቲን አሜሪካ ሀገራት አሁንም ተባብሶ እየቀጠለ መሆኑን አስታወቀ። የላቲን አሜሪካ ሀገራት የጤና ድርጅት እንዳስታወቀው በተለይ ወረርሽኙ በቦሊቪያ፣ ኢኳዶር፣ ኮሎምቢያና ፔሩ በእጅጉ እየተስፋፋ ነው። እንደ ቢቢሲ መረጃ የፓን አሜሪካን የጤና ድርጅት ዋና ዳይሬክተር ዶክተር ካሪሳ ኢቴኒ ወረርሽኙ በላቲን አሜሪካ ሀገራት ከ300 ሚሊዮን በላይ ዜጎችን ለከፋ ችግር ሊያጋልጥ ይችላል ብለዋል። ሐላፊዋ ጨምረው ቺሊ፣ አርጀንቲና እንዲሁም ኡራጋይ በወሰዷቸው ልዩ የኮሮና ጥንቃቄ እርምጃዎች የወረርሽኙ ስርጭትን መቀነስ ችለዋል ብለዋል። በብራዚል ማክሰኞ ዕለት ብቻ ከ40,000 የሚበልጡ ዜጎች በኮሮና ቫይረስ የተያዙ ሲሆን በአጠቃላይ በኮሮና የተያዙ ሰዎች ቁጥር ከ2.1 ሚሊዮን ሲያሻቅብ የሟቾች ቁጥርም 81,000 ደርሷል። በሌላ በኩል የሜክሲኮ የጤና ሚኒስቴር እንዳስታወቀው የኮሮና ቫይረስ ከ40,000 በላይ ዜጎችን ለልፈት ዳርጎ ከ350,000 የሚልቁትን አጥቅቷል። በእስራኤል በሺዎች የሚቆጠሩ ዜጎች መንግስት የኢኮኖሚ ቀውስን መቆጣጠር አልቻለም፣ ጠቅላይ ሚኒስትሩም ስልጣን ይልቀቁ በሚል ተቃውሞ አሰምተዋል። በኢየሩሳሌም በጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ አካባቢ በሺዎች የሚቆጠሩ ሰልፈኞች በኮሮና ስጋት የተላለፉ ገዳዎች የኢኮኖሚ እንቅስቃሴውን በማዳከማቸው መንግስት መፍትሄ እንዲሰጥ ጠይቀዋል። ሰልፈኞቹ በኔታንያሁ መኖሪያ አካባቢ ተቃውሟቸውን ካቀረቡ በኋላ ወደ ሀገሪቱ ምክር ቤትም ያመሩ ሲሆን በህገወጥ መንገድ ተቃውሞ ሲያሰሙ የነበሩ 34 ሰልፈኞችን ፖሊስ በቁጥጥር ስር አውሏል። የጀሩሳሌም ፖስት ዘገባ እንደሚያሳየው የኔታንያሁ መንግስት የኮሮና ወረርሽኝን ለመቆጣጠር በአግባቡ አልሰራም፣ ኢኮኖሚውም እንዲዳከም አድርጓል በማለት የተለያዩ መፈክሮችን ይዘው ጠቅላይ ሚኒስትሩ ከስልጣን እንዲወርዱ ጠይቀዋል። በእስራኤል በኮሮና ቫይረስ የተያዙ ሰዎች ቁጥር ከ50,000 ሲያልፍ 425 ሰዎች በበሽታው ለልፈት ተዳርገዋል።
በመጨረሻም ባለም አቀፍ ደረጃ የኮሮና ቫይረስ የደረሰበት እንመልከት። ከተከሰተ የመንፈቅ ዕድሜ ያስቆጠረው የዘመናችን ወረርሽኝ ኮሮና ሚሊዮኖችን አዳርሶ መቶ ሺዎችን ወደ መቃብር አወርዷል። ባለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝ ስቱዲዮስ ከገባንበት ሰዓት ድረስ ከ14.9 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲገለጽ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ616 ሺህ በላይ ሆኗል። ሌላው ዚሁ ላይ ደግሞ ከ8.4 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ታውቋል። መረጃውን የአሜሪካው ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ካወጣው ላይ የተወሰደ ነው። ወደ ተመልካቾቻችን የተከታተላችሁት የአዲስ ነገር የእኩለ ቀን ዘገባችንን ነበር። ከሌሎች መረጃዎች ጋር በመሽቱ የ1 ሰዓት ከ30 የአዲስ ነገር የዜና መጽሔት እንመለሳለን። መልካም ቀን ይሁንላችሁ።